ስሜ አበራው ለለ ይባላል። የጃቢጠና ወረዳ አትክልትና ፍራፍሬ ባለሙያ ነኝ። አሁን የምንገኘው በአማራ ብሔራዊ ክልላዊ መንግስት በምዕራብ ጎጃም ዞን በጃቢጠና ወረዳ የአራራ አትክልትና ፍራፍሬ ችግኝ ጣቢያ ውስጥ ነው። የምንመለከተው የማንጎ ማዳቀል በተግባር ይሆናል። እንደምን አለ? እንዳና እግዚአብሔር ሰላም ነው። ሰላም ነው። ስራ እንዴት ነው? ደህና ቆንጆ። ሰላም ነው። ደህና ነህ? ደህና። የከተባ ስራ እንዴት ነው? ቆንጆ ነው። እና ዛሬ እየከተባችሁ ነው? አዎ እየከተብን ነው። ያው ሳይሆን እየጨረስን ስለሆነ አሁን። አቶ እድሜ አለም፣ ዛሬ የመጣሁት ያው የማንጎ ችግኝ ከተባ እንዴት እንደሆነ ብታሳየ ብዬ ነበረ። እሺ ጋሽ አበራ፣ ዛሬ እንዲያውም ጥሩ ነው መንገድ ዛሬ መምጣትህ። ዛሬ እንዲያውም የምናደቅልበት ወቅት ስለሆነ ማሳየት እችላለሁ። ሁሉም ነገር የምትፈልገውን ነገር ላሳይ እችላለሁ። እንግዲያስ ማዳቀል ከፈለገው የማዳቀያ እቃዎችን እስከ ማመጣ ድረስ እዚህ ቆየኝ። በል ፈጠን ብለህ ና። አቶ እድሜ አለም፣ የማዳቀያ ቁሳቁሶችን አምጥታቸዋል። ስማቸውንና ጥቅማቸውን ልትነግረኝ ትችላለህ? እንግዲህ አሁንስ ያመጧቸውን ቁሳቁሶች እንዴት እንደሚጠቅሙ እያንዳንዳቸው ላስረዳ፣ ቁጭ በልና ላስረዳ ሁሎች። እሺ ጋሽ አበራ፣ እንግዲህ መጀመሪያ ያለብኝ ከእቃ ማጠቢያው ጀምሮ ነው። ይሄኛው የእቃዎች ማጠቢያ በረኪና ወይም በዳኮኔል የምናጥብበት እቃ ነው። ሲደመር ይሄ ከመጣ በኋላ ምንድነው ማድረግ ያለብን? ሳይሆን ቆርጠን ከማምጣታችን በፊት የእናት ዛፎችን መሰረተ ግንዶችን የምንቆርጥበት መቀስ ነው። ይሄ የመሰረተ ግንድ እናቶች ዛፎችን መቁረጫ ነው። ይሄን ከቆረጥን ወዲያ ሳዮን አመጣን። ደግሞ ሳዮን ደግሞ ይሄኛው ፒንሳ ነው። ሳዮን ምን ልጥበትና ምን እናጣብቅበት ማለት ነው። ከዛም በኋላ ምን ነው የምናደርግ? ይሄኛው የተዳቀለበት ላይ ጠምጥመን የምናስርበት ማለት ነው። እሺ ይሄኛው ከተዳቀለ በኋላ ኮፍያ የምናደርገው ኮፍያ የሚባል ነው። ከተዳቀለ በኋላ ይሄ ካልተደረገ የተዳቀለው ንፋስ ሲገባው ይደርቅብናል ማለት ነው። ይሄኛው ደግሞ ዳኮኔል ነው። የእቃ ማጠቢያችን ነው። አቶ እድሜ አለም፣ የማዳቀያ ቁሳቁሶችን አሳይተኛል እና እንዴት እንደሚዳቀልስ ልታሳይ ትችላለህ? እንግዲያስ ላሳይህን አንድ ሳይሆን ከሚቆርጥበት ቦታ ላይ ናንድና ላሳይ። እሺ እንግዲህ ጋሽ አበራ፣ አሁን ቅድም ካሳየኝ ካለኝ አንደኛው ይሄ ምንድነው ሳይሆን የምንጠቀምበት እናዛፉ ነው። እናዛፉ ቶሚ ነው። ፍሬ አንጠቀምበትም። ሳይሆኖች የምንጠቀምባቸው ዛፎች እነዚህ ናቸው። እሺ እስቲ አቆራረጡን ያሳየኝ። የትኛው ነው የሳይሆን አገልግሎት ነው? ያው እንግዲህ ጋሻበራ፣ አሁን ይህን የምንፈልጋቸው ምንድነው ቅድም እንደነገረው ሳይሆን መረጣ ላይ ያለን። አሁን ሳይሆን አሁን የነቃውን ነው የምንፈልግ እና መሰረተ ግንዱ ጋር የሚገናኙ ሳይዛቸው አንድ የሆነ ነው መቁረጥ ያለብን። ስለዚህ አሁን ይችን ከወስጄ ከማዳቀልባት ጋር አንድ ያው እንግዲህ ይችን መቁረጥ ያለብኝ ከዚህ ላይ እቆርጣለሁ ማለት ነው። ይችን ወስድና ከዚህ ላይ ቆርጬ ይችን መልመዬ ከእናዛፉ ጋር ከመሰረተ ግንዱ ጋር አጣብቃለሁ ማለት ነው። ቅድም እንዳሳየው ቁሳቁሶች ጋር ይቺ ህዳ በላስቲኮች የምትታሰር ይቺ ህዳ ተገባች በኋላ ነው። እሺ እንግዲህ ይህን አሁን መረጥናቸው ዝርያዎች ምንድን ነው? ቶሚ ነው። በምርታማነትም አንደኛ ሆኖ ንጹህ ዘር ስለሆነ ይህን የቆረጥነ እንግዲህ ስንቆርጥ ይህን ከቆረጥነው በኋላ ይችን እንቆርጥና እንደዚህ አድርገን ከዛም በኋላ ይችን ወስደን ምን ነው የምናደርግ? ከዛም በኋላ ይችንና ይችን እንልጥና በሁለት ሳልስ እንቆርጥና ወስደን እናጣብቃለን ማለት ነው። እንግዲህ ያው ያለው የሳይሆን አመራርጥና አቆራርጥ እንዴት እንደሆነ ያሳየው። ከእንግዲህ በኋላ ደግሞ ወስጄ እንዴት እንደማጣብቀው ደግሞ እንደማዳቅለው ናንድና ከነዛፉ ጋር ላሳየ። እሺ እሺ እንግዲህ ጋሽ አበራ፣ ያው አሁን የቆየንበት ጠቅላላ ሳይሆን የምንቆርጥበት ነው። ይሄ ደግሞ የምታየው በሙሉ እነዚህ በሙሉ ሳይሆን መሰረተ ግንዶች ናቸው። አሁን ተቆረጠው ሳይሆን ጋራ የምትጠቅመኝ የትኛዋ እንደሆነች ይችኛዋን መርጬ ወደ ማዳቀልበት ቦታ ላይ ልወስዳት ነው ማለት ነው።
እንግዲህ ጋሻ በራ ያው መሰረተ ግንዴንም ሳይሆንም እየበጠቻለሁ ወደ መስሪያ ቦታ ላይ ይጄ እየገባው ነው። እንግዲህ ያለውን ደግሞ በተግባር እንዴት እንደሚዳቀል ላሳይህ እችላለሁ። እሺ እንግዲህ ያው ወደ ቃመ ዘፍዘፉና ማጠቡ ላይ ልገባ ነው። ይሄ ዳኮኒል ያልኩ ቅድም ያሰርደው ይሄ ነው። ወደ ስራው ልገባ ስለሆነ ይሄኛው ነው። ከዛም በኋላ ምን ነው ማረገው? ይሄኛውን ዘፈዝፋለሁ። እቺ ፔንሳዋ ናት፣ እቺኛው መቀስ ናት። ከዛም በኋላ ሳይና እንትኔን አምጥቼ ማዳቀል ማለት ነው። እሺ እንግዲህ ጋሻ በራ ያው ያሉን ነገሮች ማተሪያሎች እንዴት እንደሚታጠቡ አሳይቻለሁ። ያው እንግዲህ ሳይሆን ይዤ መጥቻለሁኝ። ሳይሆኑን ዘፈዝፍና አንድ የተወሰነች ደቂቃ ላይ ዘፈዝፍና ቀጥታ ወደ ስራ ላይ እገባለሁ ማለት ነው። ምክንያቱም መዘፈዝፈው ምንድን ነው አንዳንድ የተለያዩ በሽታዎች አለ እንደሆነ በዳኮኔሉ እንዲጠፋ ማለት ነው። እሺ እንግዲህ ጋሻ በራ ያው ሳይሆን የቆረጥኩበት ሳይዝ አንድ አይነት የሆኑት መሰረተ ግንድ መርጫለሁኝ። መሰረተ ግንድ መርጫ የምቆርጥበት ምን ላይ ነው? ከ30 እስከ 35 ባለው ከፍታ ላይ እዚህ ላይ ቆርጣለሁኝ። እሺ እንግዲህ እዚህ ላይ ቆርጣታለሁ። ከዚህ ተቆርጥ በኋላ እቺን ወደዚህ ጥልና ቀጥታ ምን ነው ማደር እቺን እዚህ ላይ መጀመሪያ ከመና ዛፉ ላይ ተቆርጥባት ላይ ሳይሆን እዚህ ላይ እቆርጣታለሁ በትክክለኛ። እንግዲህ እቺ እንትኗ ሳይሆኗ ምንድን ነው የምትላጠው ቢቻል አንድ ዜ ነው መሄድ ያለባት፣ አንድ ዜ ትከላለች ማለት ነው። ካልተቻለ ከዛም በኋላ ምን ነው ማድረገው እንደዚህ ካደረግ በኋላ ቢቻል ሁለቶች ሳይዝ ላይ ለጣቸው መገናኘት አለበት። ካልተቻለ በአንድ ጎን ላይ ያለው ልጥ መያያዝ አለ። እሺ እንግዲህ ይሄኛው ምንድነው? ይሄ እናዛፍ ማለት መሰረተ ግንድ ነው፣ ከፍሬ የሚገኘው ነው። ይሄ ካደረሰው እናዛፍ ሳይሆን ነው። የዚህ ዝርያ እና የዚህ ዝርያ እየተለየ ነው። ስለዚህ ከዚህም በኋላ ወደ ማጣበቁ ላይ ጀምራለሁ ማለት ነው። እሺ አሁን የምታስረው ለምንድን ነው? እዚች ይሄን ማስረው ምክንያቱም ይሄኛውን ገድየዋለሁ። ይሄ የገደሉት መድኃኒት ያለበት ከየት ነው? ከእናዛፉ ላይ ምግብ ወደዚህኛው የሚተላለፍ ይሄኛው በተሰነጠቀው የንፋስና ሌላ አየር ከተላለፈበት ይደርቃል ማለት ነው። የሚጠቅመው ለዚያ ነው። ሲጠመጠም ከታች ነው መጀመር። በጣም አጥብቄ አስራለሁ። በጣም አስራለሁ። ምናልባት እዚህ ላይ ሳላስረዳ የቀረቡት ምንድን ነው? ከመሰረተ ግንዱ ላይ ቢያንስ ከሶስት ከአራት ቅጠሎች ያላነሰ ከታች የመሰረተ ግንዱ ላይ መቅረት አለበት። ለምንድን ነው የሚያገለግሉ እነዚህ ከታች የቀሩት ቅጠሎች? ትንፋሽ የሚያስተላልፉ እነሱ ናቸው። የዚህኛው ትንፋሽ የሚሰጡትም እነዚህ ናቸው። መሰረተ ግንዱ ምግብ ይሰጠዋል፣ እነዚህ ትንፋሽ ይሰጣል ማለት ነው። እዛም በኋላ ምን እንደማደርገው ከታች ነው የሚታሰረው። በጣም ጠበቅ ብሎ ይታሰራል። እድሜ ያለም አሁን ከዚች በኋላ እንዲካሰርናት በኋላ ምንድን ነው የምናደርገን? ያው ተእንግዲህ በኋላ የሚቀጥለውን ስራ ላሳይህ ነው። ያው ጨርሻለሁ፣ አዳቅዬ ጨርሻለሁ። ይሄኛው አንደኛ የሚሰጠው ጥቅም አለው፣ ንፋስ እንዳይመጣው ቅድም አሳይቻለሁ። ሁለተኛ ደግሞ ሙቀት ይስብልታል። ይሄኛውን እናስገባለን። ምናልባት እዚህ ታች ላይ የተሰነጠቀች ተቀረች፣ ንፋስ እንዳይገባው ከታች ነው ማስረው፣ ይሄኛውን ማለት ነው። እንዲህ እንደታሰረ ስንት ጊዜ ይቆያል? ይሄ ቢያንስ አሁን ይሄ ከ20 እስከ 25 ቀን ባልሞላ ውስጥ፣ ከዛም በኋላ መሆን ሊሆን ይችላል ይበቅላል። ይሄ እንትን ይጠርቃል። ይጠርቅና እዚህ ቅጠል ካወጣ ውስጥ ላይ ይሄን እንፈታና 24 ሰዓት ይቆያል። ተፈቶ ዝም ብሎ አይከላል። 24 ሰዓት እናቆየዋለን። 24 ሰዓት ዛሬውን ምሸት ላይ ከፈታ ነው ነገ ምሸት ስነድ ነው ወደ ቤታችን ስነድ ነው የምንከላው ማለት ነው። ዝም ብለን ብንፈታው ምን ችግር ያመጣል? በሙቀት ስለቆየ ንፋስ ይመታዋል። እዛን ጊዜ ወደ ድርቀት እንትን ይላል፣ ስረት ላይ እንወድቃለን። እሺ እንግዲህ ይህን አሰርሁኝ፣ ጨረሱኝ። ከዛም በኋላ የት ነው የምወስደው? ይሄ መስሪያ ቦታ ነው። ወደ ጥላ ውስጥ መልች ባለው ውስጥ ዳስ ውስጥ ወስጄ አስቀምጠዋለሁ ማለት ነው። አቶ እድሜያለም አሁን ይህን እንግዲህ ከጨረስን በኋላ የት ነው የምታስቀምጠው? ያው እንግዲህ የሚቀመጥበት እንዴት እንደሚቀመጥ ና ላሳይህና ወደ ቦታው ላይ ልውሰድ። እሺ እንግዲህ ጋሻ በራ ያው አሰራሩ እንዳየኸው የሚሰራበትን ቦታ ማሳይቻለሁ። ይህ እንግዲህ የተሰራ የሚቀመጥበት መልች ያለው ዳስ ነው። ይሄኛው እንግዲህ ይሄ የጠደቀው እንደዚህ አብሮ የተሰራው የጠደቀ ነው። ይሄኛው እየተሰራ የሚቀመጥ ነው። ቅድም እንዳስረዳሁ ደግሞ 24 ሰዓት ያልሁት ትናንት የፈጠረው ነው። ይሄ አሁን ዛሬ ምሽት እንከለዋለን ማለት ነው። ከእንግዲህ በኋላ ምን ነው የሚያስፈልገው? ኮምፖስትም ሆነ የተለያዩ ነገሮችን እንክብካቤ ማድረግ፣ ውሃ ማጠጣት፣ እነዚህን እየተከባከብን በዚህ አይነት ነው እኛ የምንሰራው። አቶ እድሜያለም አሁን አዳቅለን ጨርሰን አምጥተን አስቀምጠኸዋል። ከዚህ በኋላ የምናደርገው ጥንቃቄ ምንድን ነው? እሺ እንግዲህ የማዳቀል ጥንቃቄዎች ምንድን ናቸው? ዋና ዋና ነገሮች፣ አንደኛ ከማዳቀል በፊት ላይ ሳይሆን ስንመርጥ በሽታ ላይ የተጠቆች ማዳቀል የለብንም። ሲደመር ዋናው መሰረተ ግንዱም ራሱ በበሽታ የተጠቃ ከሆነ ማዳቀል የለብንም። እነዚህ ሁለቶችን እንንከባከባለን። ከዛም በኋላ
ግራፍኒክ በመናርግባቸው ሳይቶች ላይ ማንኛውም ሰው ግራፍኒክ ማያረግ ሰው መግባት የለበትም። ተከብት ከፍየል ከምን ነፃ መሆን አለበት። ስለዚህ መስራት የሚችል ሰው ብቻ መግባት አለበት። ራውንድ የሚያረግና ሚንከባከብ ኮምፖስት ሆነ ወይም ያጠጦች ብቻ ሊገቡ ይችላሉ እንጂ ሌላ ሰው መግባት የለበትም። አቶ ድሜያለም ከቅድም ጀምሮ እንግዲህ የማንጎ ማዳቀል አሳይተኛል። ሌሎች አርሶ አደሮች ወደዚህ ስራ እንዲገቡ እንዲጠቀሙ ምን ትመክራቸዋለህ? እሺ እንግዲህ ጋሽ አበራ፣ ያው ሁሉን ነገር ካየውና ከተረዳው አንጻር ያው እንግዲህ አርሶ አደሩ እንዴት ነው ጠቅመው ነገርና ማስረዳው፣ አንደኛ ቢያዳቅልና ግራፍቲንግ ቢያደርግ በውድ ዋጋ ይሸጣል። በገንዘብ ሆነ በካፒታል ላይ በጥሩ ገንዘብ ያገኛል። ምክንያቱም ይህን ሎካኑ የሚሸጠው 2 ብር ነው። ይህን የሚሸጥ ደግሞ 25 ብር ድረስ እስከ 30 ብር ድረስ ስለሚሸጥ ይሄኛውን 100 ግራፍቲንግ ያልሆነ ከሚሸጥ 50 ይሄ ግራፍቲንግ የሆነው የሚሸጥ ገንዘብ ጥሩ ገንዘብ ያገኛል ማለት ነው። ሲደመር ይሄኛው ግራፍቲንግ የሆነው ሆኖ ቢተክል ማለት ከተከለ በኋላም ያገኘው ምርት ለየት ያለ ነው። ምክንያቱም አንዱ ከ2 ኪሎ 900 ድረስ ይመጣል እስከ 300 እስከ 3 ኪሎ ድረስ ይመጣል። ስለዚህ በዚህ ወደ ገበያ ቢያወጣ ጥሩ ገንዘብ ስለሚያገኝ ወደዚህ ብትሰሩ የተሻለ ነው ከሌሎች ሁላ ወደዚህ ብትዞሩ እያሉ እመክራቸዋለሁ። በል እንግዲህ አቶ ድሜያለም ላሳየኝ ተሞክሮ አመሰግናለሁ። እሺ በጣም እናመሰግናለን ጠየቃችሁን። ተመልካቾቻችን አሁን ዛሬ ያየነው የማንጎ ማዳቀል በተግባር ስራ ነው። እንግዲህ ይህንን ተግባር አርሶ አደሩ በቤቱ ቢተገብረው የተሻለ ገቢና ምርት እንደሚያገኝ እመክራለሁ።